ኢየሱስ ያድናል በኢየሱስ ክርስቶስ ስም you are free አሜን በጎይታ በኢየሱስ ክርስቶስ ስም you are free አሜን በጣም ነው ምገረመው ቃል የተናገርኩልኝ በኢየሱስ ስም እናንተ ነፃ ናችሁ አሜን የእናንተ ደጅ የተከፈተ ነው አሜን እባርካችኋለሁ በጌታ በኢየሱስ ስም ከቤት እንደወጣችሁ የሚያገኛችሁ በረከት ነው እያንዳንዱ የህይወት ጥራ በሚያስፈልገው የተከፈታተ በጣም የተከፋፈተ በር ፊት ፊታችሁ ወጥቷል ብርሃን ስለወጣ ጨለማ አያገኛችሁም በኢየሱስ ስም ህልማችሁ የተባረከ ነው የርኩሰት ህልም የጨለማ ህልም የአጋንንት ህልም የማይገባችሁ ህልም ከሌሊታችሁ በኢየሱስ ስም ተነቅሎ ሄደዋል በኢየሱስ ስም ተነቅሎ ሄደዋል በኢየሱስ ስም ተነቅሎ ሄደዋል አያገኛችሁም የሰማይ ህልም በእናንተ ይመጣል የመላእክት ህልም በእናንተ ይመጣል ህልማችሁ የተባረከ ነው በህልማችሁ እግዚአብሔር ይናገራል ቀናችሁ የተባረከ ነው ስራችሁ የተባረከ ነው ልጆቻችሁ የተባረኩ ናቸው በምትሄድበት ጊዜ መላእክት ይከተላችኋል ክፉ አያገኛችሁም ስጋት አይወርሳችሁም የላይ እንጂ የታች አይደላችሁም ወጣችኋል አትዋረዱም ክብር የእናንተ ነው በኢየሱስ ስም ኃይል የእናንተ ነው በኢየሱስ ስም መጎስ የእናንተ ነው በኢየሱስ ስም ድል የእናንተ ነው በኢየሱስ ስም ብልጽግና የእናንተ ነው በኢየሱስ ስም ትሄዳላችሁ አትመለሱም ትሮጣላችሁ አትቀዘቀዙም መጎስ አላችሁ ኢየሱስ ጌታ ነው